የመሳተፍ ፍላጎት ሙሉ በሙሉ አምክነውታል። መቀሌ እንድንገባ ታዘናል። መቀሌም በመሰረቱ በአግባቡ ሌሊት ከስድስት ሰዓት ጀምሮ አካባቢውን አንድም ጉዳት ሳይደርስ ለመቆጣጠር ችለናል። ከዛ ቀጥሎ እንደምታውቀው ጁንታዎች መቀሌ ለቀው አንችልም ብለው ከወሰኑ በኋላ መቀሌ ለቀው ከወጡ በኋላ አግበ አብይ አዲ ክፍለ ጦር ግንባር ቀደም ሆኖ ተሰልፈዋል። በመጨረሻ ህወሓት እንደ ህወሓት የተደራጀ ውጊያ ያቆመበት ደግሞ እንደምታውቀው የጎረሮ ውጊያ ነው። የጎረሮ ውጊያም ክፍለ ጦሩ ግንባር ቀደም ሆኖ ተዋግተዋል። ስለዚህ ህወሓት ሲጀመር ክፍለ ጦሩ ጀምሮታል፣ ሲጨረስም አብሮ ክፍለ ጦሩ ጨርሶታል። ለዚህ አንዳንድ ምሳሌዎች ማንሳት እንችላለን። ምዕራቡን እንደተደመሰሰ ለካ ልንሸነፍ እንችላለን የሚል አስተሳሰብ እንዲይዙ አድርጓቸዋል። ሁለተኛ ደረጃ የማይቀነጣልና የሐውዜን መገንጠያና የሐውዜን ውጊያ ራሱ በፍጹም መዋጋት እንደማይችሉ የጸረ ሽምቅ ውጊያ ለማሰብ አስበው ከአሁን በኋላ ጸረ ሽምቅ ካልሆነ መደበኛ ውጊያ አንችልም እንዲሉ ያስቻላቸው አንዱ ውጊያ ደግሞ ይሄ ነው። ራሳቸውን ከሪያም የተናገሩት ማለት ነው። ቀጥሎ ደግሞ መጨረሻ ከአሁን በኋላ መደበኛ ውጊያ በትነናል፣ የጸረ ሽምቅ ውጊያ እንጀምራለን ብሎ የወሰኑበት ደግሞ የጎረሮ ነው። ስለዚህ ክፍለ ጦር የተሳተፋቸው ክሌት ሞኒተሩ በጣም መገመት ያስባል። ከዚህ አንጻር ስታየው ትግራይ 360 ዲግሪ የመዞሪን ያክል ነው። የክፍለ ጦሩ አመራርና አባላት በአንድነት በመናበብና በጀግንነት ብሎም ከሌሎች ክፍለ ጦሮች አመራሮችና አባላት ጋር በቅንጅት በመንቀሳቀስ መንግሥት የጁንታውን ኃይል በአጭር ጊዜ በመደምሰስ የመቀሌ ከተማን ለመቆጣጠር ያስቀመጠውን እቅድ በግንባር ቀደምትነት አሳክተውታል። አንድ እንደ ሶስት እና አንድ አራት ሆኖ ሊሰራ ችለዋል። እያንዳንዱ ሰው እልህና ወኔ በተሞላበት ስራ ሰርተዋል። እያንዳንዱ ሰው ትእዛዝ አይጠብቅም። አንተ አቅጣጫ ብቻ ነው የምታሳየው። እዚህ ጋር ሄድ ካልከው ሂዶ ራሱን ሰርቶ ሪፖርት ያደርጋል። ስለዚህ ይህን ሁሉ ቀጠና እንዲሸፍን ያደረገው ይህ ሁሉ ከባድ ውጊያዎችን አሳልፈው በድል እንዲወጣ ያደረገው አንድም እንከን ሳይገኝበት ስራ ለመስራት የቻለው የሰራዊቱ አንድነት ሞራልና ጥንካሬና እነሱ ሲከተሉት የነበረ በሰራዊት የፈጠሩት ቁስል ጭምር እልህናውን እንዲፈጠር አድርጎታል። መጨረሻ ደግሞ እነሱ የወሰዱት እርምጃ ደግሞ አይተዋል። እጃቸውን አስሮ ነው የገደሏቸው። ሰራዊት አንድ ሰራዊት አለ ተብለህ የምታስበው ሰራዊት የአገር ሰራዊት ነው ብለህ የምታስብ በፍጹም በእሱ ላይ መጥቃት መፈጸም አይቻልም። ግን አደረጉት። እነሱ ማድረግ የሚችሉት ነገር እሱ እስከሆነ ድረስ ስለዚህ የሰራዊት ወኔና እልህ በጣም በእጅጉ የሚያኮራ መገመትም የሚያሸገር አካሄድ እንደነበረ ነው ለማሰብ ነው። እሱ ከዳንሻ እስከ ተከዜ፣ ከተከዜ እስከ መቀሌ ጠላትን እያሳደዱ የደመሰሱት የክፍለ ጦሩ አመራርና አባላት መንግስት የሰጠውን ወንጀለኞችን የማደንና ትግራይን መልሶ የመገንባት ምዕራፍ የተሰጣቸውን መመሪያ መሰረት በማድረግና በመቀበል የትህነግ ቁንጮ የሲቪልና የወታደራዊ አመራሮችን በቁጥጥር ስር በማዋልና በመደምሰስ የግንባር ቀደምትነት ሚናቸውን ተጫውተዋል። አንደኛ አናባይ ስብሐት ናቸው። የአናባይ ስብሐት ግሩፕ የሚባል አለ፣ ለብቻው የተያዘ። ሁለተኛ ግሩፕ ደግሞ የነ ቴዎድሮስና የነ ይሄ መገናኛ የነበረው እና አባዲ ዞሞ ቴዎድሮስ ሐጎስ እነዚህ ነው ሰዎች በጣም ቁልፍ የሚባሉና እነ ቅዱሳን ነጋ የመሳሰሉ ቁልፍ ሰዎችን አድንን ለመያዝ ችለናል። ሌላው ደግሞ ከአርባ በላይ መታወቂያቸው ጭምር የተገኘ ኮሎኔሎችና ጀነራሎች የተገደሉበት ነገር አለ። ስለዚህ ዝም ብለህ ስታሰቡ በጠቅላላ ውስጥ ስታየው ጥሩ ስራ የተሰራበትና የአመራሩ ቁንጮ ነኝ ብሎ የሚያስብ ሰውም ጫካ ውስጥ ሂዶ በማደን በኩል የተሻለ ስራ የተሰራ መሆኑን ለማሰብ ነው። የ24ኛ ቴዎድሮስ ክፍለ ጦር የሰራዊት አባላት ጁንታው በሰራዊታችን ላይ የክህደት ተግባር ፈጽሞ ከተለያዩ የመከላከያ ዲፖች የዘረፋቸውን በርካታ መጠን ያላቸውን ተሽከርካሪዎች፣ ተተኳሾችና የሕክምና መስጫ ቁሳቁሶች እንዲሁም መድኃኒቶቹን በማስመለስ ጠላት ተጨማሪ አቅም እንዳይኖረው ማድረግ ችለዋል። በእያንዳንዱ ቦታ ሰው ሰራሽና ተፈጥሯዊ መሰናክል ማዘጋጀታቸው ነው። ስለዚህ ስታየው ፈተናው በጣም እጅግ ነበር። ግን ወሌና እንደ ቁጭት ስለነበረ በሰራዊቱ ይህ ሁሉን አልፈን አሁን ለደረስንበት ደረጃ እንደደረስን ለማስታወስ ፈልጌ